ሰሞኑን የአማራ ብዙሃን መገናኛ ድርጅት ባህር ዳር በሚገኘው የአሽሪፍ የግብርናና ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ላይ የምርመራ ዘገባ መስራቱ ይታወሳል። ይህን ተከትሎ ታዲያ የድርጅቱ ሰራተኞችና ተቋሙ መግባባት ባለመቻላቸው ድርጅቱ ተዘግቷል። ሮዛ የቆየ አማራ ብዙሃን መገናኛ ድርጅት በመስታወት መሰናዶ በሁለት ክፍሎች የምርመራ ዘገባን እዚህ አሽራፍ ኩባንያ ላይ መስራቱ ይታወቃል። እንግዲህ ፕሮግራሙ ከተሰራ በኋላ ደግሞ ሌሎች ችግሮች ድርጅቱ አካባቢ ተፈጥረዋል፣ በድርጅቱና በሰራተኞቹ መካከል አለመግባባት ተፈጥሯል የሚል ቅሬታ ወይም አስተያየት ከሰራተኞቹ ደርሶን እዚህ ድርጅት ተገኝተናል። ደሞዝ ጥያቄ እንጠይቃለን፣ የቱታ የጫማ ማንኛውም ነገር ጥያቄ እንጠይቃለን። ነገር ግን መልስ እየተሰጠ አይደለም። እነሱ ምንድነው የሚያደርጉት? አንቺን ያባርና ሌላ ነው። የዛሬ 3 አመት አካባቢ 14 አመት አካባቢ ወደ 114 ሰራተኛ አባሯል። እንደ አንድ ድርጅት እኮ አስተዳደር መኖር ነበረበት፣ ዘግቶ መውጣት የለበት። ኢንቨስትመንት እኮ እየሰራ ነው። አሁን የሚያውቀው እኮ እየሰራ እንዳለ ነው፣ ግን እየሰራ አይደለም። የሚያመጣቸው ማናጀሮች ከውጭ ነው፣ ከውጭ አመጣቸዋል። ለነሱ 160 170 ሺህ ብር ነው የሚከፈላቸው፣ ከዛ የቤት ክራይ ምናምን። እዚህ ጋር ግን በአንድ ሺህ ነው ሰራተኛው እየሰራ ያለ። እኛ ጥያቄውን እንጠይቃለን። ስራ እንስራ፣ እየሰራን እንጨመረን፣ እየሰራን እንደግ፣ እየሰራን እንዲህ ስንል አሁን ልክ በር ዘግቶ እንደ ነው አስተዳደሩ ሰዱት። ደሞዝ ጭማሪ አጥብቆ ሰራተኛው ሲይዘው የማናጅመንት ቅያሬ ነው የሚያደርጉት። ይሄ ምንጊዜም የቆየት የተለመደ ነው። ስለዚህ አሁን ክልሉ ላይ ችግር አለ። ክልሉ ይውረድ። ሰራተኛ ማህበራዊ ጉዳይ እየታገለ ነው። እስካሁን መጥቶ አያውቁም የክልሉ ሰዎች መጥቶ አያውቅም። ይህንን ፋብሪካኛ አሁን መበጥበጥ መረበሽ አይደለም፣ ህጋዊ የሆነ ንብረታችን ነው፣ ገንዘባችን ነው፣ ልጆቻችን ያሳደግንበት ፋብሪካ ነው። አይደለም መበጥበጥ ቀርቶ አንድ እንኳን ሌላ ሰው ቢነካው እኛ የምንሞትለት ፋብሪካችን ነው። ለምን ምክንያት ምንድን ነው? ሰራተኞቹ በስራ ሰዓታቸው እዚህ ድርጅት ውስጥ ተገኝተው ነበረ፣ ግን እንዳትገቡ ተብለናል የሚል ሀሳብ አቅርበዋል። የሚመለከተውን የጸጥታ የድርጅቱን የጸጥታ ኃላፊንም አናግረናቸው ነበረ። አዎ ማንም ሰው እንዳይገባ የሚል ከአስተዳደር ኃይሉ በቃል መልእክት ስለተላለፈልኝ ማስገባት አልችልም ብለዋል። እንግዲህ እኛም ወደ ውስጥ ገብተን የትኛው ፋብሪካ ነው የተዘጋው፣ የትኛው ድርጅት ነው የተዘጋው የሚለውን ማየት ፈልገን ነበረ። ይሁንና ወደ ውስጥ መግባት አችሉም ብለውናል። ማንም ሰው እንዳይገባ ነው ብለዋል። ጠዋት አልተደዋወላችሁም? ሰራተኛው ሲመጣ አስተዳደሩ ጋር ደወል ምናለና ሰራተኛው መጥቷል እንግባ እያለ ነው። አንድም ሰው እንዳይገባ አስተዳደሩ ማለት አቶ ሰለሞን ናቸው። ሱዳኖቹማ የሉ አቶ ሰለሞን ናቸው እንዳይገቡ ያሉት። ሰለሞንም ሌጋሉ አሁን አቶ ሰለሞን አሉ የለም። የአማራ ብዙሃን መገናኛ ድርጅት በድርጅቱ በሰራው የምርመራ ዘገባ ላይ አስተያየት በመስጠታቸውም ጫና እንደሚፈጠርባቸው ሰራተኞቹ ተናግረዋል። እኔ ለምሳሌ ተናጋሪ ናት ተብያለሁ። ችልል በጣም ተናጋሪ ናት እስከ መባል ድረስ ደርሻለሁ፣ ለራሴ በግሌ ማለት ነው። እኔ እንደ ራሴ እኔ ብቻ ልብላኩ አይደለም፣ ሀገሪቱም ትጠቀም ነው ዋናው ነገር ማለት ነው። እየሆነ ያለው ግን እንደዛ አይደለም። በዳይሬክትማ አይነግሩሽ፣ በኢንዳይሬክት ግን ሰራተኛው ማሳቀቅ ነው አሁን ይዘውት ያለ። እኒህ ሰዎች ህገወጥ ሰዎች ናቸው። ህጋዊ የሆነውን ሰራተኛ ማሳቀቅ የት ወጣ የት ገባ፣ አቴንዳስ መቆጣጠር የስ አቴንዳስ ሊቆጣጠሩ ይችላሉ፣ ግን ህጋዊ በሆነ መልኩ ነው። ሰው ሽንት ቤት ሲሄድ የት ሄዳ አይባልም። የኮ ሰብአዊ መብታችን እየተገፈፈ ነው። ሰው ምሳሌ በላ 6 ሰዓት ነው የት ሄዳ አይባልም። በኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የባህር ዳር ቅርንጫፍ ጽህፈት ቤት ኃላፊ አቶ መኮንን ታከለንም በስፍራው አግኝተናቸዋል። ሰራተኛው ዛሬ ለስራ ነው የመጣው፣ ነገር ግን ያው ድርጅቱ ስራውን ዘግቶ ከበር መልስ ስላስወጣቸው ቢቻል የሚመለከተው የስራ ኃላፊዎች ካሉ ከነሱ ጋር ሁነን ተነጋግረን ችግሩን ለመፍታት አስበን ነበር የመጣ ነው። አገኛችኋቸው ታዲያ? አላገኘናቸውም፣ የመጣ የለም። ስልክ አስደውለን ነበረ። እነሱም ኖርማሊ ለመምጣት ፈቃደኞችም አይደሉም። ወደ መጨረሻው እንግዲህ ስልካቸውም ተዘግቷል። ሰራተኛው ከደሞዝ ጥያቄ ጋር ተያይዞ ህጉን ተከትሎ በተለይ በአዋጁ መሰረት ለስራ ማቆም መሰረታዊ ያላቸውን ምክንያቶች በዝርዝር አስቀምጦ ስራ የሚያቆምበት ለስንት ቀን እንደሆነ ከአስር ቀን ጀምሮ አስቀድሞ ስራ እንደሚያቆም ህጋዊ በሆነ መንገድ አቅርቧል። ይሄ ጥያቄ እንግዲህ ለእኛም ደርሷል፣ ለመንግስትም ደርሷል፣ ኦልሬዲ ለድርጅቱም ደርሷል። ሰራተኛ የሄደበት አቅጣጫ ትክክል ነው። በአሽራፍ የግብርናና ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ድርጅት ውስጥ በተገኘንበት ወቅት የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የኢንዱስትሪ ግንኙነት ባለሙያን አነጋግረናቸዋል። ከሶስት ወር በኋላ አይተን ከምርቱ መጨመሩን አይተን ነው የምንጨምረው፣ አሁን አንጨምርም የሚል ነገር አነሳ። ሰራተኛው ደግሞ አይ ያንን የምታደርጉ ከሆነ ደብዳቤ አሳውቁን፣ በደብዳቤ መረጋገጫ ስትሆን ከዚህ በፊት በተደጋጋሚ ይህንን ጥያቄ ጠይቀን እንጨምራለን ስትሉ ነው የቆያችሁ። ስለዚህ አሁንም መጨመራችሁን ስለማናውቀው በደብዳቤ ግለጹልን አሉ። ይህንን ሊገልጹ አልቻሉም። ያን አናደርግም አይጠን ነው የሚል ነገር መጣ። ሁለቱም ጽንፍና ጽንፍ ስለያዙ
ማስማማት አልቻለም። የድርጅቱን የሰው ኃይል አስተዳደር ለማግኘት ሞክረን ከባህር ዳር ውጭ ነኝ በማለታቸው ምክንያት አቶ ሰለሞን ታደሰን በስልክ አነጋግረናቸዋል። የእናንተ ድርጅት ዝግ ነበረ፣ ለምንድን ነው? የተዘጋው ሰራተኛ በጠየቀው መሰረት ነው። ስለዚህ ሰዎች ወደ ድርጅቱ መምጣቱ ትክክል አልነበረም? አልነበረም። እዛ የማህበራዊ ጉዳይ ቢሮና የአሰሪዎች ፌዴሬሽንንም አግኝተናቸው ነበረ። ድርጅቱ መገኘት ነበረበት፣ ድርድሩን ማድረግ ካለበት መግባባት ካለበት ስራ ቦታው ላይ መገኘት ነው የነበረበት የሚል ሀሳብ አላቸው። እናንተ ግን አልነበራችሁም እዛ። ያን የስራ ማቆም አድማ ማድረግ የሚችለው ከስራ ቦታ ውጭ ሆኖ ማድረግ ይችላል። 10 ቀን ሰጥተውናል። መሀል ላይ ለማስማማት ለመግባባት ሞክረናል። የተለያዩ ተቋማት ተሳትፎበታል። ከዛ በኋላ መግባባት ስላልቻልን ድርጅቱን ዘግተን ወጥተናል።